ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ሰውና የኦሮሚያ ብልጽግና ፓርቲ ኃላፊ እንዲሁም የሀገሪቱ የመከላከያ ሚኒስትር የነበሩት አቶ ለማ መገርሳን በተመለከተ የተሰማ ዜና አለ። ጠቅላይ ሚኒስትር ዶክተር አብይ አህመድም አቶ ለማ መገርሳን በሚመለከት ባለፈው የብልጽግና ፓርቲ ስብሰባ ላይ መናገራቸውን ስብሰባውን የተካፈሉና ጉዳዩን ያደመጡ ሰዎች ተናግረዋል። ጠቅላይ ሚኒስትሩ ስለ አቶ ለማ ምን አሉ? ወደፊትስ ምን ይጠበቃል? ስለ አቶ ለማ የተሰማው ምንድን ነው? የምታደምጡት ዝርዝር መረጃ ይኖራል። በሌላ በኩል የዩክሬንና የሩሲያ ጉዳይ ዓለምን እየናጠ ባለበት በአሁኑ ሰዓት ሌላ እሳት የሚጭር ነገር ከወደ ቻይና እየተሰማ ነው። ቻይና ታይዋንን ልትወር እንደምትችል ምዕራባውያን እየገለጹ ይገኛሉ። መሳሪያ እናስታጥቃታለን ታይዋንን ብለዋል። እንዲሁ ቻይና ደግሞ ታይዋንን ያስታጠቀ ወዮልኝ እያለች ነው። ዝርዝሩን አጋራችኋለሁ። ባለፈው ሳምንት መነጋገሪያ ስለነበረው አንድ ቪዲዮም እንዲሁ ኢዜማ መግለጫ አውጥቷል። ይኸውም ሰዎች ሲቃጠሉ የሚታዩበት ቪዲዮም በተመለከተ ድርጊቱን ኮንኖ ኢዜማ ያወጣውን መግለጫ የማስደምጣችሁ ነው የሚሆነው። የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሆኑ። በርካታ መረጃዎችን በየሰዓታት ልዩነት ታገኛላችሁ። ወደ መረጃዎቹ ዝርዝር አለፍኩ፣ አብረን እንከታተለው። በቅድሚያም የዩክሬንና የሩሲያ ጉዳይ ዓለምን እየናጠ ባለበት በአሁኑ ሰዓት ከቻይና በኩል ሌላ እሳት የሚያጭር መረጃ ወጣ። ምዕራባውያን ሀገራትና አሜሪካ እንዲሁም አውስትራሊያ በተለይም ይህንን አጋጣሚ በመጠቀም ቻይና ግዛቴ ናት የምትላትን ታይዋንን እንዳትወር ማድረግ አለብን፣ ለታይዋንም ከባባድ መሳሪያ ማስታጠቅ አለብን የሚል ውስጥ ለውስጥ መረጃ መለዋወጣቸውን ተከትሎ ቻይና ግዛቴ ነች በምትላትና በተቃራኒው እሷ ነጻ ሀገር ነኝ የምትለው ታይዋንን በጦር መሳሪያም የደገፈም ሆነ በየትኛውም መንገድ የሚደግፍ ማናቸውም ሀገር ካለ የከፋና የመረረ አጸፋ ከቻይና በኩል ይሰጠዋል ስትል ቻይና መረር ያለ ማስጠንቀቂያ አውጥታለች። ታይዋንን በዚህ መንገድ የሚደግፍ የትኛውም አካል የግዛቴን ደህንነት የጣሰ በመሆኑ በቀላሉ የማየው ጉዳይ አይሆንም፣ ቀይ መስመሬ ነው ማለቷን ስካይ ኒውስ እና ሲጂቲኤን ዘግበዋል። የቻይናው ፕሬዚደንት ዢ ጂንፒንግ የሀገራቸውን ዓለም አቀፍ ዲፕሎማሲያዊ ግንኙነት ለማጠናከር ያለመ እንደሆነ በገለጹት ውይይት ላይ ከአውስትራሊያ ባለስልጣናት ጋር እየመከሩ መሆናቸው የተሰማ ሲሆን የአውስትራሊያው መከላከያ ሚኒስትር ፒተር ዱተን ቻይና በታይዋን ላይ የተያያዘችው ለወረራ የማቆብቆብና ይህንን አጋጣሚ ተጠቅማ ዓለም አቀፍ ትኩረት በዩክሬን በሆነበት ሰዓት ምናልባትም ታይዋንን ከሰሞኑ ልትወር ትችላለች የሚል ንግግር ማድረጋቸውና ይህም ወረራ በሉዓላዊነት ጥሰትን ለማስቆም የምንችለውን ጥረት እናደርጋለን፣ አውስትራሊያ በማናቸውም ሁኔታ ከታይዋን ጋር ትቆማለች በሚል የሰጡትን አስተያየት ተከትሎ በቻይናና ታይዋን ግጭት መካከል ጣልቃ የሚገባ የትኛውም ሀገር ካለ የቻይናን ሉዓላዊነት ያልተቀበለና ከቻይና ጋርም ግጭት ውስጥ መግባት የፈለገ ሀገር ነው ይሞክረን ብላለች ቻይና ከበድ ባለ ማስጠንቀቂያዋ። የሩሲያና ዩክሬን ግጭት በቀጠለበት በዚህ ወቅትም አሜሪካና ምዕራባውያን ሀገራት ለዩክሬን እያደረጉት ያለውን ድጋፍ የተመለከቱት የቻይና ባለስልጣናት በቻይናና ታይዋን ውዝግብ መሀል ግን ታይዋንን ለማገዝ የሚሞክር አሊያም ታይዋንን እንደ ዩክሬን የሚቆጥራትና እንደ ዩክሬን ከባባድ የጦር መሳሪያ ለማስታጠቅ የሚሞክር አሜሪካም ትሁን ምዕራባዊ ማንኛውም ሀገር እጅግ መጥፎ ሆኖ ለሚከተለው ውጤቱ ከወዲሁ ይዘጋጅ ሲሉ ቻይኖች በሰጡት ማስጠንቀቂያ ታይዋን የቻይና ሉዓላዊ ግዛት እንደሆነች በመግለጽ ጉዳዩን ለመፍታት ጥረት እያደረግን ባለንበት በዚህ ወቅትም በውስጥ ጉዳያችን ጣልቃ በመግባት የቻይናን ሉዓላዊነት በማይጠበቅ መልኩ ታይዋንን በየትኛውም መልኩ የሚደግፍ ሀገር የሚጠብቀውን ተቃውሞና የአጸፋ እርምጃ ከወዲሁ ሊያስብበትና ቆም ብሎ ስለ ሕዝቡ ሊያጤን ይገባል ብለዋል። የአውስትራሊያ መከላከያ ሚኒስትር ፒተር አስቴትን ተከትሎ የቻይና መከላከያ ሚኒስትር በሰጠው መግለጫ የትኛውም ሀገርም ሆነ አካል ኃይል ቻይና ታይዋንን በቁጥጥሯ ስር ለማስገባት በምታደርገው ጥረት ሊያስቆማት አይችልም ያለ ሲሆን፣ ነገር ግን ሀገራት የቻይናውያን በሆነው የውስጥ ጉዳያችን ጣልቃ በመግባት
ታይዋንን በየትኛውም መልኩ የሚደግፉ ከሆነ ከኛ ለሚጠብቃቸው የአጸፋ ምላሽ ቀድመው ይዘጋጁ ሲልም ማሳሰቢያ በጥብቅ ሰጥቷል። ቻይና ግዛቴ ናት በመትላትና ታይዋን በተቃራኒው ራሷን የቻለች ሉዓላዊት ሀገር እንደሆነች በመትገልጽበት የቻይናና ታይዋን ውዝግብ መካከል ታይዋን በዓለም አቀፍ ድርጅቶች የሉዓላዊ ሀገር አባልነት ጥያቄ በተደጋጋሚ ከማንሳቷ ባሻገር ከሰሞኑ የቀጠለውን የሩሲያና ዩክሬንን ግጭት ተከትሎ ቻይና ተመሳሳይ ወረራና ጥቃት በታይዋን ላይ እንዳትፈጽም ከፍተኛ ስጋት እንደገባቸው ዓለም አቀፍ መገናኛ ብዙሃን የአሜሪካና የአውሮፓን ሀገራት ባለስልጣናት በተደጋጋሚ በመግለጽ ላይ ናቸው። ለዚህም ነው ታይዋንን አሁን ላይ ከዩክሬን በላይ ማስታጠቅ አለብን በሚል ቆርጠው የተነሱትና አስተያየቶችን መውጣት የጀመሩት። ከወዲሁም ትንኮሳ በሚመስል መልኩ ከትናንት በስቲያና ትናንትና የምዕራባውያን መገናኛ ብዙሃኖች ቻይና ለሩሲያ የጦር መሳሪያ እገዛ እንድታደርግ ከሩሲያ በኩል ጥያቄ ቀርቦላት ጥያቄውን ተቀብላለች በሚል ከፍተኛ ፕሮፓጋንዳ ማውጣታቸውን ተከትሎ ትናንትና የአሜሪካ መንግስት ለሩሲያ መንግስት የጦር መሳሪያ ቻይና ከሰጠች ቻይና ላይ አጸፋዊ እርምጃ እወስዳለሁ ሲል የአሜሪካ መንግስት ማስጠንቀቁ አይዘነጋም። ቻይናም ሆነች ሩሲያ ይህንን ጉዳይ አስተባብለው ሩሲያ እኔ መሳሪያ ቻይናን አልጠየቅኩም፣ ቻይናም በበኩሏ መሳሪያ የጠየቀኝ ሀገር የለም፣ ይህም ደግሞ የውስጥ ጉዳያችን ስለሆነ ማንኛውም አካልም በቻይና ላይ ፕሮፓጋንዳ ከመንዛት ይታቀብ ስትል ቻይና በድጋሚ በዚህም ጉዳይ ማስጠንቀቂያ መስጠቷ አይዘነጋም። በተለይም ከአሜሪካ በኩል በዩክሬንና በሩሲያ ጉዳይ ቻይና አቋሟን እንድታሳውቅ አለበዚያ ግን እርምጃ እንደሚወሰድባት መገለጹን ተከትሎ ቻይና ትናንትና አመሻሹን በውጭ ጉዳይ ሚኒስትሯ በኩል በሰጠችው መግለጫ ቻይና አቋሟን አሳውቃለች። በዩክሬንና የሩሲያ ጦርነት በውይይት መፈታት አለበት። ቻይና እንደ ገለልተኛ ሀገር የሩሲያን የደህንነት ስጋትም ከግምት ውስጥ ታስገባለች በማለት የገለጹ ሲሆን አቋማችን የታወቀ ነው፣ አቋማችን ሰላም ነው፣ ከዚህ ውጪ ምንም አይነት ትርፍ ከግጭት የለንም ብለዋል። ቻይና አቋሜ የቀድሞውንም የታወቀ ነው። በዚህ ግን የቻይናን ስም ለማጠልሸት የሚደረግ የምዕራባውያን ፕሮፓጋንዳ ፈጽሞ አልቀበለውም ብላለች። ይህ የሩሲያና የዩክሬን ጉዳይ እየተባባሰ ባለበት በአሁኑ ሰዓት የታይዋንና የቻይና መካረር ደግሞ ሌላ የዓለም ስጋትን ሊደቅን የሚችል መሆኑ ከወዲሁ እየተነገረ ነው። በሌላ ዜና ከሰሞኑ በተካሄደው የብልጽግና ፓርቲ ጉባኤ ላይ ቀደም ሲል ከፓርቲው እንዲገለሉ የተደረጉት አቶ ለማ መገርሳና አቶ ሚልኬሳ ሚደጋ ጉዳይ መነሳቱንና ጠቅላይ ሚኒስትር ዶክተር አብይ አህመድም ከአቶ ለማ መገርሳም ሆኑ ከአቶ ሚልኬሳ ሚደጋ ጋር ለመነጋገርና በችግሮችንም በውይይት ለመፍታት መዘጋጀታቸውን ይፋ ማድረጋቸው ተገልጿል። በዚህ ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የእሳቸውና ከኦሮሚያ ብልጽግና ፓርቲ የተሰናበቱት አቶ ለማ መገርሳን ጉዳይ በሚመለከት ለጉባኤተኛው ባደረጉት ንግግር በግሌ ለማ መገርሳም ሆነ ሚልኬሳ ሚደጋ የቅርብ ጓደኞቼ ናቸው ሲሉ እነርሱን ማጣት እንደ ፓርቲም ብቻ ሳይሆን እንደ ግል እንደ ወዳጅም ብዙ ነገር አሳጥቶኛል ብለዋል። ከባድ አድርጎብኛል ነገሮችን ማለታቸው ስብሰባውን የተካፈሉ የፓርቲው አባላት ተናግረዋል። ይህንን ተከትሎ ውዝግቡን ለመፍታት ቀርበው መወያየት እንደሚችሉና እሳቸውም ከነ አቶ ለማ መገርሳ ጋር ለመነጋገር ዝግጁ መሆናቸውን ጠቅላይ ሚኒስትሩ የገለጹ ሲሆን በጠቅላላው ጉባኤም የተገኙ አባላትም ንግግራቸውን በከፍተኛ ድጋፍ በመቀበል በጭብጨባ አድናቆታቸውን መግለጻቸውን ስብሰባው ላይ የተሳተፉ ሰዎች ለአርትስ ቴሌቪዥን መናገራቸው ተዘግቧል። አቶ ለማ መገርሳ እንዲሁም በወቅቱ የክልሉ ምክትል ርዕሰ መስተዳደርና የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ የነበሩት ወይዘሮ ጤባ ሀሰን ከኦሮሚያ ብልጽግና ፓርቲ መገለላቸውን ተከትሎ አቶ ለማ መገርሳ ወደ አሜሪካ በመጓዝ በሚኒሶታ ግዛት ከቤተሰቦቻቸው ጋር መቆየታቸውን የሚጠቁሙት ምንጮች በዓለም አቀፉ የእርሻና ምግብ ተቋም ፋኦ ውስጥ በከፍተኛ አመራርነት እየሰሩ እንደሚገኙ የጠቆሙ ሲሆን ወይዘሮ ጤባ ሀሰን በስደትና ከስደት ተመላሾች ኤጀንሲ ምክትል ዳይሬክተር ሆነው እንዲሰሩ መደረጋቸውን ተከትሎ በሀገር ውስጥ መቆየታቸው የሚታወስ ነው።
የኦሮሚያ ብልጽግና ፓርቲ አቶ ለማ መገርሳን ጨምሮ ሶስት አባላቱን ከፓርቲው ማግለሉን ካስታወቀበት የመጨረሻው ጉባኤ አስቀድሞ በስራ ገበታቸውም ላይ ሆነ በፓርቲው ስብሰባ ላይ በተደጋጋሚ ባለመገኘት ስማቸው የተጠቀሰው አቶ ለማ መገርሳ በፓርቲው ስብሰባ ላይ በመገኘት ማብራሪያ እንዲሰጡ በተደጋጋሚ ተጠይቀውና ጥሪ ቀርቦላቸው የነበረ ቢሆንም የተደረገላቸውን ጥሪ በመቀበል ምላሽ ለመስጠት አለመገኘታቸው መገለጹ የሚታወስ ነው። ከጠቅላይ ሚኒስትር ዶክተር አብይ አህመድም ጋር ተመሳሳይ ጥያቄ በተደጋጋሚ ቢቀርብላቸውም ምላሽ አለመስጠታቸውን የሚናገሩት እነኚሁ ምንጮች ይህንን ተከትሎ አቶ ለማ መገርሳ ከመከላከያ ሚኒስትርነታቸውን ባለፈ ከኦሮሚያ ብልጽግና ፓርቲ ስራ አስፈጻሚ እንዲሁም ከአባልነታቸው ጭምር እንዲገለሉ ውሳኔ መተላለፉን ጠቅሰው ለነዚህ ችግሮችም መነሻው ጠቅላይ ሚኒስትር ዶክተር አብይ አህመድ ባመጡት የመደመር ሐሳብ መሰረት የኢሃዲግ መፍረስና የብልጽግና መመስረት ጊዜው አሁን ነው አይደለም የሚል ቅሬታ በጠቅላይ ሚኒስትሩና በርሳቸው መካከል በመፈጠሩ እንደሆነ መገለጹ አይዘነጋም። በጠቅላይ ሚኒስትር ዶክተር አብይ አህመድና በአቶ ለማ መገርሳ መካከል እርቅ ለመፍጠር በተደጋጋሚ ሙከራ ተደርጓል በሚል ከዚህ ቀደም በማህበራዊ መገናኛ ብዙሃኖች በሰፊው የተነገረ ሲሆን ይህንን በተመለከተ አርትስ ቴሌቪዥን ጥያቄ ያቀረበላቸው የኦሮሚያ ብልጽግና ፓርቲ ምንጮችም ይህ እውነት አይደለም፣ እስካሁን ድረስ አልተሞከረም፣ አሁን ግን ነገሮች መልካም ናቸው፣ አቶ ለማ መገርሳ ወደ ንግግር ይመጣሉ ተብሎ ይጠበቃል፣ ጠቅላይ ሚኒስትሩና በአቶ ለማ መገርሳ መካከልም የነገሰው አለመግባባትም በውይይት እንደሚፈታ ተስፋ እንዳላቸው ገልጸዋል። በሌላ ዜና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ የካቲት 24 ቀን 2014 ዓ.ም በመንግስት የጸጥታ ኃይሎች የተፈጸመውን የጭካኔ የተሞላበት አሰቃቂ የሰው ማቃጠል ድርጊት ኮነነ። ከዳኝነት ውጭ የሚፈጸሙ እንደዚህ ያሉ ግድያዎች ዜጎች በህጋዊ ስርዓት ላይ ፈጽሞ እምነት እንዳይኖራቸው የሚያደርግ የደቦ ፍርድንም የሚያበረታታና በሀገራችንም ስርዓት አልበኝነትን እንዲንሰራፋ የሚያደርግ ነው ብሎታል። ከቅርብ ጊዜያት ወዲህ በሀገራችን መሰል አስነዋሪ ድርጊቶች ሲፈጸሙ እናስተውላለን ያለው ኢዜማ ተገቢ የማጣራት እርምጃ ተወስዶ ድርጊቱን የፈጸሙ አካላት ለህግ ይቀርባሉ የሚሉ ተደጋጋሚ መግለጫዎች ከመንግስት ወገን ቢሰጡም ነገር ግን ህግ ፊት ቀርቦ የተጠየቀ አካል እስካሁን ማየት አልቻልንም ብሏል። ይህም ሁኔታ በሀገራችን የደቦ ፍርድ እንዲያብብ ስርዓት አልበኝነትም እንዲነግስ በር ከፍቷል ብሏል። እንደዚህ ያሉ ህገወጥ ተግባራት ሳይውሉ ሳያድሩ ካልተስተካከሉና የህግ የበላይነትም እንዲሰፍን ካልተደረገ በቀላሉ ልንወጣ የማንችለው ከባድ አደጋ ውስጥ እንወድቃለንም ብሏል። ስለዚህ መንግስት በዚህ አስነዋሪና አጸያፊ ድርጊት ላይ የተሰማሩ የጸጥታ ኃይሎቹን ማንነት በማጣራት ለህዝብ ግልጽ እንዲያደርግና ሌሎች ተመሳሳይ ጥፋቶችም ካሉ የጸጥታ መዋቅሩን በመፈተሽ የማያዳግም እርምጃ እንዲወስድ እንጠይቃለን ብለዋል። አጥፊዎችን ለፍርድ እንዲያቀርባቸው እናሳስባለን ያለው ኢዜማ የሟች ቤተሰቦችም ተገቢው ካሳን እንዲያገኙ እንጠይቃለን ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽንም ባደረገው ማጣራትና መረጃውን ማጋለጡንም ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን እያደረገ ስላለው ጥፋቶችን የማጋለጥ ስራ ትልቅ ክብርና አድናቆት እንዳለን በዚህ አጋጣሚ ልናሳውቅ እንወዳለን ብሏል ኢዜማ። ሌሎችም ተቋማትም ትልቅ ተምሳሌትነት እያሳየ ነውም ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።